የብሪታንያ መንግስት በቅርቡ በጥቁር ባህር በተፈጸመው የሰው አልባ የጦር አውሮፕላኖች ጥቃት መካፈሉን ደርሼበታለሁና ወዮላት እንግሊዝ ለሩሲያ መንግስት ጥርሱን ነቅሶ በጥፍሩ መቆሙን አስታውቋል። የሩሲያ የጸጥታ ምክር ቤት ማዕከላዊ የእስያ ቀጠና በአሸባሪዎች ስጋት እየታመሰ ነው ሲል ገልጧል። የሩሲያ መንግስት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኃይሎች ከድንበር አቅራቢያ ከ30 ሺህ በላይ ሆነው ጦርነት ሊከፍቱብኝ ተሰናድተዋል ሲል አስጠንቅቋል። በሌላም ዜና ሩሲያ የአሜሪካ መንግስት በአውሮፓ ምድር የኒውክሌር ቦምብ አጥምዶ ኢላማ ውስጥ አስገብቶኛል ሲል ገልጧል። ዩክሬን ደግሞ የሩሲያ ጦር ከቤላሩስ ድንበር ሊውጠኛ ሰፍስፎ ተዘጋጅቷል ስትል ኡታዋን አሰምታለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቅ ቀለነኝ እኛ እንደ ወባትነኝ የሩሲያን የጥቁር ባህር ዝግር እያሉ የሩሲያን የጦር መርከቦች ከርትፈው መሰለቃቸውን ሩሲያም ትሁን የዓለም መገናኛ ብዙሀን የዘገቡላቸው የዩክሬን የሰው አልባ የጦር አውሮፕላኖች ነገሩ ውሎ አድሮ በወጣ መረጃ ታዲያ እነዚያ በሩሲያ የጥቁር ባህር የሩሲያ የባህር ኃይል የጦር እዝ ሴቫስቶፎል በተራቀቀ ጥቃት የተሳተፉት የሰው አልባ የጦር አውሮፕላኖች የብሪታንያ መሆናቸውን የሩሲያ የደህንነት ተቋማት ቢሉ ወታደራዊ ተቋማት ደርሰንበታል ሲሉ ዛሬ ለከፍ ፋይ በቀላ ጻፋ መሰናዳታቸው ገልጠዋል። የሩሲያ የጦር ባለሙያዎች ሞስኮው በሀገሯ ያሉት የብሪታንያን አምባሳደር በጉዳዩ ዙሪያ ማብራሪያ ይሰጧት ዘንድ መጥራቷም ነው የተነገረው። ለወትሮም ሁለቱ ሀገራት ሩሲያና ብሪታንያ ለመጠፋፋት ሰይፋቸውን ስለው መቆማቸው ይታወቃል። እናም አሁን ሩሲያ ብሪታንያን በምራታይ ማሬ ስትል ያንን ጦረኛና ሽምጥ ጋላቢ ሰንጋ ፈረሷን ጭና የእንግሊዝን መጥፊያ መርዟን በጥብጣ ተነስታለች። በሞስኮ የሩሲያ አምባሳደር ዴቦራ ብሮኔር የሩሲያ የውጭ ጉዳይ ሚኒስቴር መጥሪያ ደርሷቸው ሲጠየቁ ከንፈራቸው ሚጥሚጣ እንዳቀመሱት ሕፃን እየተርበተበተ ሊመልሱም ሊናገሩም ቸግሯቸው ታይተዋል። የብሪታንያ አምባሳደር በቀድሞው የሶቪየት ሕብረት ዘመን ሕንፃ አሁን የሩሲያ የውጭ ጉዳይ ሚኒስቴር ባለበት ሲደርሱ ለቁጥር ቀርቶ ሊያዩት የሚያታክት የሩሲያ ሕዝብ ሰልፍ ሰርቶ እንግሊዝ አሸባሪ ሀገር ናት፣ መንግስታችን ደማችንን ይመልሳል፣ በከንቷን ቀድም እያለ እያወገዛቸው ታይቷል። የሩሲያ የውጭ ጉዳይ ሚኒስቴር ባለስልጣናት የብሪታንያን አምባሳደር ወይዘሮ ዴቦራ ብሮኔርተን በቁጣና በዛቻ ነጫጭ አድርጎ ነው የለቀቃቸው። የዛቻው ነገር እንዳለ ሆኖ ሴትየዋ ከጽህፈት ቤቱ ሲወጡ እግራቸው ፀሐይ እንደነካው ቄጤማ ብርክ ይዞት ታይተዋል። ሩሲያ ባለፈው ሳምንትም በፖለንድና ዩክሬን የውሃ ከርስ የሚያልፈውንና የጀርመን ኢንዱስትሪዎችን የሚያጠጣውን የኖርድ ስትሪም የጋዝ መስመር የመታቸው እንግሊዝ እንደሆነች መግለጣቸው አይዘነጋም። ብሪታንያ በበኩሏ ሩሲያ በእኔ ላይ ሳታመካይ ብላይ ለመፈጸም የያዘችው አቋም ነው፣ ጉዳዩ ፈጽሞ ከእውነት የራቀ ነው ስትል ማጣጣሏም ይታወሳል። ሞስኮውና ለንደን አይንና ናጫ ከሆኑና ለበቀል መፈላለግ ከጀመሩ በርካታ ዓመታት ተቆጥረዋል። ዛሬ ደግሞ በዩክሬን ጉዳይ ተገናኝተው ለብሪታንያ መንግስት አልጋ መናወጥ ምክንያት እስከ መሆን ደርሷል። አሁን ነገሩ ከሯል፣ በቅጽበትም ከመጎሽ ከመደፍረስ የደማ በላይ እያጎረፈ ዘልቋል። ሩሲያ በምዕራባውያን ርብርብ ጉዳቱ እንዳቆሰላ ትገልጣለች። ታዲያ ግን ትላለች ሩሲያ የእነርሱን አድርስ ድፍን ዓለም ያየዋል ስትል ዝታለች። የሩሲያው ፕሬዚደንት ቭላዲሚሮቪች ፑቲን የቅርብና ታማኝ አጋርና ወዳጅ የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ትናንት አመሻሹን በሰጡት ማብራሪያ የአውሮፓ ጉንስ ሰውን ከብረት ሳይለይ እምሽክ አድርጎ የሚበላ የጦርነት የእሳት ቋያ ምድጃ ሊሆን ነው ሲሉ ለወትሮም አስፈሪና አስደንጋጭ የሆነውን ቁጡ ግርማ ሞገሳቸውን ጥቁርም ኩስትርም ብሎ ታይተዋል። የቤላሩስ የጸጥታ ምክር ቤት ዋና ኃላፊው ኦሌክሳንደር ቮልሾቪች በበኩላቸው የአውሮፓን ምድር የጦርነት ሰደድ እሳት ሊበላው ነው ሲሉ በጽኑ አስጠንቅቀዋል። ይህ ሙሉ ጀነራል መኮንን ማዕረግ ግጥም አድርገው የውስጥ ጦረኛ ወኛቸው ግንፍል እያለባቸው የታዩት ቮልፎቪች አሉ የፊት ለፊት ጥርሳቸውን እያፋጩ ትናንት እኩለ ሌሊት ላይ ጎረቤታችን ፖላንድ የምዕራባውያኑን ጦር መሳሪያዎች በላብ እንደወለቁ ጫማዎች ተጠራቅመውባታል። ይሄ ደግሞ በቀጥታ ለእኛ አሉ። ሌባ ጣታቸውን ወደ ፖላንድ አቅጣጫ ቀስረው ለእኛ የሚሰበቅ ጦር የሚበጠበጥ የመርዝ ሰፍነግ ነው፣ ግን ደግሞ ሰፍነጉን ራሳቸው ይጋቷታል ነው ያሉት። አሁን ታዲያ የቤላሩስ ጦር ከምድሩ አዋሳኝ ሰፍሮ የጦርነት ነጋሪቱን እየደለቀ ምድሪቱን ሳይቀር ልቀቅኝ እያለ መሆኑ ይነገራል። የቤላሩስ ጦር ለጦርነቱ ወደ ዩክሬን ሂድ ከተባለ ደግሞ ጓዝ ጉዝጓዜን ሳይል ደም እንደጠማው ግስላ ያለ የሌለ ፍጥነቱን ተጠቅሞ ዩክሬን ላይ ጉብ ለማ
ማለት ያዛጆቹን የመጨረሻ ፍሽካ ብቻ እየተበቀ ነው። የቤላሩስ የጦር አዛዦች ሩሲያ ጦሯን ከኬርሶን ግዛት ለማስወጣት ማለማን እየጠና አይደለም ከቤላሩስ ማአት ልታወርድብን መሆኑ ተገልጦልናል ሲሉ ይሸሸጉበት ስፍራ ጫንቋቸዋል። በዩክሬን ጦር ኃይል የዘመቻ መምሪያ ምክትል ኃላፊው ብርጌዲየር ጀነራል ኦሌክሲ ሄርሞቭ ግድየላችሁም ይላሉ። ግድየላችሁም መላው ዓለም ይወቅልን አጂግ አደገኛ ቅስፈት ከቤላሩስ ተዘጋጅቶልናል ነው ያሉት። የሩሲያ ጦር በቤላሩስ ለሰባት ወራቶች የጦር መሳሪያና ጥይቱን ሲያከማች እንደነበረ እናውቃለንም ሲሉ ተደምጠዋል። በኢልታ የዜና ተቋም ባሰራጨው የዛሬ ረፋድ ሰበር መረጃው ደግሞ የሩሲያው ፕሬዚደንት ቭላዲሚር ፑቲንና የቤላሩስ አቻቸው አሌክሳንደር ሉካሼንኮ ለአዲስ ምክክር መሰናዳታቸውን የቤላሩስ ፕሬዚደንት አስታውቀዋል ነው ያለው። እኛ የዓለማችን ቁጡና ሀያሉ ሰው የቤላሩስ ፕሬዚደንት አሌክሳንደር ሉካሼንኮ አሉ ምላሳቸውን በጥርሶቻቸው መካከል ያንቀለቀሉ። እኔና ቭላዲሚር ፑቲን በባለፈው አንድ ዓመትና ስለወደፊቱ ቅዳችን ሁሉ በዝርዝርና በነቂስን መክራለን ነው ያሉት። የዩክሬን መንግስት የሚሳልለትን ሰይፍ የሚበጠበጥለትን አሲድና የሚለወስለትን መርዝ ጉዳይ ከተረዳ በኋላ ባወጣው መግለጫ ከየትኛው ወገን ጥቃት ከተፈጸመብኝ ጥርሴን ነክሼ አልተኛም እዋጋለሁ ነው ያለው። ይሄ ደግሞ በቀጥታ ጦርነት ከቤላሩስ ጋር እንደሆነም ነው ፍንጩ የሚያሳየው። ብቻ ዩክሬን ከወዲያ ከወዲህ አሳ እንደሚል ሰው ድንጋይ መጎዳቷ ብቻ እየተወራ ማለቋ እየታየ ነው። ዩክሬን ከቤላሩስ ጋር ወደ ጦርነት ለመግባት የምትፈራው ነገር እንደሌለም ነው የሀገሪቱ ከፍተኛ ባለስልጣን ስቪያትላና ቪካስኪያ ያስጠነቀቁት ሲል ዘ ኒው ቮይስ ኦፍ ዩክሬን አሰራጭቶታል። የሩሲያ ጦር እኛን ሚግ 31 ኬ የተባሉ ከጭሳቸው በስተቀር ፊትና ኋላቸው የማይለዩ የጦር ጀቶች የኪልጆይ ሚሳይሎችን አጉርሶ ዩክሬንና ቤላሩስ በሚዋሰኑበት ድንበር ማስደፈጡ ዛሬ የተሰማ ዜና ነው። የሩሲያ መንግስት ከነዚያ ሚግ 31 ኬ የጦር አውሮፕላኖች ውጭም ኤኤስ 24 ኪልጆይ ሚሳይሎቹን ቤላሩስ ውስጥ እንደ መስቀል ችቦ አስገብቶ መቆለሉም ነው የተሰማው። እነዚያ የኪልጆይ ሚሳይሎች ስለመተኮሳቸው የሚሰማ ድምፅ የላቸውም። ብቻ ከነዚያ የጦር አውሮፕላኖች ላይ በቅጽበት ፊው ከማለታቸው ኢላማቸውን አደባይተው ለሌላ ግዳጅ ተመልሰው እንደ ድመት ቁጣ ሲያጉረመርሙ ብቻ ነው የሚታዩትና የሚሰሙት። ሩሲያ በቤላሩስ ማጀት ከአየር ወደ ምድርና ከምድር ወደ አየር የሚንዘገዘጉ የሃይፐርሶኒክና የባለስቲክ ሚሳይሎቿን አጥምዳ ኢላማዋ ላይ አነጣጥራ መቀመጧ ይነገራል። እነዚያ ሩሲያ በቤላሩስ ያጠመደቻቸው የሃይፐርሶኒክና የባለስቲክ ሚሳይሎች ታዲያ አሜሪካ ለዩክሬን ከሰጠቻቸው የሂማርስ ጦር መሳሪያዎች በእጥፍ ድርብ ውጤታማና ጨርሶ አውዳሚ ናቸው ይባልላቸዋል። የእንግሊዝ የስለላ ሳተላይቶች ባወጡት መረጃ ሩሲያ እኒያን የሚግ 31 ኬ የጦር ጀቶች ከኤኤስ ኪልጆይ ሃይፐርሶኒክ ሚሳይሎች ጋር መሳ ለመሳ አድርጋ በቤላሩስ ምድር ያሰፈረችው ባለፈው ጥቅምት 17 2022 የአውሮፓኑ መሆኑን ዘ ፕሪንት ዘግቧል። እነዚያ የሩሲያዎቹ ኤኤስ 24 ኪልጆይ ሃይፐርሶኒክ ሚሳይሎች በሌላኛው መጠሪያቸው ኪንዛል ወይም በሩሲያ ቋንቋ ዶጋር ይባላሉ፣ ገድሎ የማይገንዝ ማለት ነው። ሩሲያ እነዚያን የጦር አውሮፕላኖቿንና የሃይፐርሶኒክ ሚሳይሎች ያሰፈረችበት ስፍራ ከዩክሬኗ ርዕሰ ከተማ ኪቭ በ520 ኪሎ ሜትር ርቀት ላይ መሆኑ ነው የተሰማው። የሩሲያዎቹን የኪንዛል ሃይፐርሶኒክ ሚሳይል አስፈሪና ልባሽ መድምድ ያደረጋቸው ደግሞ መሳሪያው አለያም የጥይቱ እርሳስ የተቀመመው ከኒውክለር አረር መሆኑ ነው። እንደ ብሪታንያ የስለላ ተቋማት መረጃ ታዲያ ሩሲያ ያንን የኪልጆይ መሳሪያዋን በቤላሩስ ያጠመደችው ለዩክሬን ማጥፊያ ነው። የኪልጆይ ሚሳይሎች ከድምፅ ፍጥነት በ12 እጥፍ በነው ኢላማቸውን የአውሎ ነፋስ ትነት የሚያደርጉ እጅግ አደገኛና አስፈሪ የዘመናችን መቅሰፍት የሚል ስያሜ ተሰጥቷቸዋል። የዓለም የጦር መሳሪያ ጠባብቶቹ ሩሲያ ያንን የኪንዛል ሃይፐርሶኒክ ሚሳይል ከመጠቀም ያግዳት እንጂ የምትጠቀመው ከሆነ ምድራዊ ኃይል መክቶ ቀርቶ አሰናክሎት አይሞክረውም ሲሉ ይስማማሉ። ምናልባትም ደግሞ ዩክሬን እስካሁን ከምዕራባውያኑ ያገኘቻቸው የጸረ ሚሳይል መከላከያዎች ያንን የሩሲያውን የኪንዛል ሃይፐርሶኒክ ሚሳይል መጥቶ ለማምከን እድል ካላቸው የ20% ብቻ እንደሆነም ጠበብቶቹ እየተሳሳቁ ተሳልቀውበታል። የሩሲያው ሚግ 31 የጦር ጀት በሰዓት 3000 ኪሎ ሜትሮችን ፉት ጭልጥ እያለ በግራና በቀኝ የሰገሰጋቸውን ፈንጂና ተምዘግዛጊዎች እያስፈነጠረ መቅሰፍቱን ያወርዳል። ሩሲያ አሁን ያንን ሰው ሰራሽ መብረቋን ከሰማዩ ልታፈሰው ቆርጣለች ነው የሚባለው። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ አሜሪካና እንግሊዝ በአንድ ሳምባ እየተነፈሱ
በአንድ ቋንቋ እየተናገሩ የፈንጂ መሞከሪያቸውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ጦር ከ30 ሺህ በላይ ከድንበራችን በቅርብ ርቀት አስፈራዋልና ዓለም ምን ይበጃታል ነው ያሉት። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ያንን ሁሉ የሚያደርገው በአሜሪካና በብሪታንያ ባለስልጣናት ምስጥርጥር ቀመር መሆኑና የኔቶ ጦር የሰፈረውን በመስራቅና በማዕከላዊ አውሮፓ መሆኑን የሩሲያና ቤላሩስ የጦር አዛዦች ይስማሙበታል። ኔቶ ጦሩን ያሰፈረባቸው ሀገራት ቡልጋሪያ፣ ሃንጋሪ፣ ሮማኒያና ስሎቫኪያ መሆናቸውንም ነው አዛዦቹ ይፋ ያወጡት። እንደ ዩክሬንስ ካፕራቭዳ ዘገባ ደግሞ የሩሲያ ባለስልጣናት አሜሪካ የኒውክለር ቦምቦቿን በአውሮፓ ምድር ከምስሩን ነቅላ የዓለምን ጥፋት እያነፈነፈች ነው ሲሉ በጽኑ አስጠንቅቀዋል ነው ያሉት። እንደ ሩሲያ ባለስልጣናት ማብራሪያ ታዲያ አሜሪካ አሁን በኔቶ አባል ሀገራት ምድር ከምስሩን ነቅላ ያዘጋጀችው የኒውክለር ቦምብ B-61 መሆኑን ገልጠው የሚቀድመውን ልብ ያውቃል ሲሉ ነው ያስጠነቀቁት። አሁን ከምንጊዜውም በከፋ መልኩ የጥፋት ሰረገላው በአሜሪካ በሩሲያና በእንግሊዝ እየተዘወረ ነው። ይህች ዓለም የኒውክለር ጦርነት አይቀር የሆነባት የመታረጃዋ ሰይፍ ሲሳልና ሲፋጭ ታያለች ትሰማለች። ግን ደግሞ ሸሽታ መደበቂያና ትሰወርበት ስፍራው ቸግሯት እንደ ፋሲካ ጠቦት በገዛ ጥፊ ልጆቿ ስውር ገመድ ታስራለች ይላሉ ብዙዎቹ ተንታኞች። አሜሪካና እንግሊዝ በዩክሬን የተነሳ በዋናነት በሩሲያ ላይ የጨበጣ ውጊያ ሲቀራቸው ያልሰሩት ስራ ያላሴሩት ደባና ሴራ የለም። ሁለቱም ግን ከሩሲያ መርዘኛ ክርን እንደማያመልጡ የሩሲያ ሹማምንት እየዛቱ ነው። ዋሽንግተን ኤግዛማይነር ዛሬ በረፋዱ ዘገባው አሜሪካ ከምንጊዜውም በላይ የፑቲንን የጥፋት በትር ለመሸከም ትዘጋጅ ነው ያለው። ምዕራባኑ በዩክሬን እጅ ያንን በእነርሱ የዳርቲ ቦምብ ሲሉ የሰየሙትን አውዳሚ የጦር መሳሪያ ለዩክሬን ሰጥተው ሩሲያን በጣጥሰው ሊያጠፏት የመሰናዳታቸው ሚስጥር ሲገለጥ፣ ሩሲያ ደግሞ ድፍን ምድሪቱን የደም ላብ የሚያጠልቅ ሁለተኛውን ጥቃቷን በዩክሬን ላይ ልትሰነዝረው ከቤላሩስ ምድር እሳት መደገሷ ነው የተነገረው። ይህ የሩሲያ መንግስት በአሜሪካና በእንግሊዝ መንግስታት ላይ የተቆጣውን ቁጣውን በታሪኩ አይቶትም አሳይቶትም አያውቅም ነው የሚባለው። ይህ የሩሲያ የጸጥታ ምክር ቤት ዛሬ ባወጣው መግለጫው ደግሞ የማዕከላዊ እስያ ቀጠና የአሸባሪዎች መፈንጫ ምቹ ገነት ሆኗል፣ ይሄ ደግሞ የተመቻቸው በማንም ሳይሆን በምዕራባውያኑ ነው ሲል አስጠንቅቋል። ይህ ምዕራባውያኑ መንግስታት በአሜሪካ እየተገፉና እየተጎተቱ የዓለምን ሰራ አካላት የእሳት ጎርፍ ሊያስመቱት ነው ሲል የሩሲያ መንግስት አስጠንቅቋል። ዩክሬን ከምዕራባውያኑ የጦር መሳሪያና ጥይት ሲሰፈረላት፣ የሩሲያ ወዳጆች ደግሞ ለሩሲያ የጦር መሳሪያቸውን ሊያቀብሏት ግራ ቀኝ እያሉ ነው። በዚህ ረገድ ታዲያ ኢራንን የሚቀድማት የለም። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በአሜሪካ ሹማምንት በል የተባለ ይመስል ኢራን ለሩሲያ የባላስቲክ ሚሳይሎቿን ለመላክ ስለ መሰናዳቷ ደርሼበታለሁ፣ ያ ጉዳይ ተቀባይነት የሌለው ነው ሲል ዛሬ በጽኑ አስጠንቅቋል። ኢራንን 254ኛ ቀኑን ባስጠናቀቀው የሩሲያና ዩክሬን ጦርነት ያለቀው ህዝብ የተሰደደውና የወደመው ንብረት በዘመናት ስሌት አይታወቅም ነው የሚባለው። አሜሪካ ነገር ቢያልቅባት ነገር የሚያረግዝ ስፍራ ፈልጋ እሳት መቆፈሯ አይቀርም ይሏታል። ሲያሻት የሶስተኛው የዓለም ጦርነት እያለች የድሃውን ዓለም ነዋሪ ጤናና እንቅልፍ እየነሳች ከእድሜው ኩሌታውን በተስፋ መቁረጥ እንዲገፋና እርሷን በመቀላወጥ ደጇን እንዲጸና ታደርገዋለች። ለዚህ ደግሞ በየሀገራቱ ያሉ የዚያችን ሀገር ኤምባሲዎች ሲያልፉ ሲያገድሙ መታዘብ ይበቃል። አሜሪካ በአንድ ሀገር ወንድማማች ህዝቦች መካከል ገብታ ጦርነት አጸንሳ እልቂት እንዲወለድ ታደርጋለች። ለዚህ ደግሞ ከእኛ በላይ የሚናገረው የለም የሚሉት የትየለሌ ሆነዋል። ዛሬ ላይ አሜሪካ ለጦርነት ፈራ ተባ በሚለው ልቧና በአንድ እግሯ የቆመችለትን ሂደት የአርማጌዶን ጦርነት እያሉ መሪዎቿ ድፍን ዓለምን ማሸበር ይዘዋል። አሜሪካ ዛሬ በምስራቅ አውሮፓ ባልካን ቀጠና መላጠፋ ሆዷ ገፋ ለሆነባት ነገር እያላመጠች ስታልጎመጎም፣ ዛሬ ማለዳ ላይ ደግሞ በኮሪያ ልሳነ ምድር እየጨሰ ያለውን እሳት የምታራግበው ሰሜን ኮሪያ አዲስ የጦር መሳሪያ ሙከራ አድርጋለች። የኖረባትን ምድር ለማጥፋት መጣደፉ ያልታወቀው የሰው ልጅ ነገን ምን እንደሚሆን መጠርጠር ማሰብ ተስኖታል። ትንታኔ ዘገባውን ስናዘጋጅ በአብነት አልጀዚራን፣ ሜዱዛን፣ ሮይተርስን፣ ፋርስ ኒውስ ኤጀንሲን፣ ዘ ሄራልድን፣ ዲፌንስ ኤክስፕረስን፣ ዋሽንግተን ኤግዛማይነርን፣ ኒውስ ዊክ እና ኒውዮርክ ታይምስን ተጠቅመናል።